ሰላም ሰላም ተመልካቾቻችን፣ ዛሬም አንድ ኮንሴፕቹዋል ኤግዛምፕልስ ሌክቸር ይዘን መጥተናል። ወደዛው ነው የምንሄደው ማለት ነው። አህመድ ይባላለኝ። ወደዛው እስቲ እንለፍ። ምንድን ነው የሚለን? ኢፍ ቬክተር ቢ ኢዝ አደር ቱ ቬክተር ኤ ነው የሚለን። እንግዲህ ይህን ከዚህ ቀደም የተወሰነ መልኩ አይተነዋል። ይህን ጥያቄ ግን እንድገመው፣ ችግር የለውም። ኢፍ ቬክተር ቢ ኢዝ አደር ቱ ቬክተር ኤ ዊች ዋን ኦፍ ዘ ፎሎዊንግ ቾይስ መስት ቢ ትሩ ኢን ኦርደር ፎር ዘ ሪዛልታንት ኢዝ ኢኳልስ ቱ ዜሮ ነው የሚለን። ያ ማለት ነው ኤ እና ቢ ሲደመሩ ማለት ነው። ይህን እንደምንመለከተው ማለት ነው ቢ ከማን ጋር ሲደመር? ቬክተር ቢ ከቬክተር ኤ ጋር በሚደመርበት ጊዜ ሪዛልታንት ቬክተሩ ዜሮ ለመምጣት ዜሮ ቬክተር ለመሆን ማለት ነው ምን መሆን አለበት ነው የሚለን። ያ ማለት ከነዚህ ከተሰጡን አራት አማራጮች መካከል ማለት ነው ከኤስ ከዲ ባሉት ካሉት አማራጮች መካከል የትኛውን ሲያሟላ ነው ይሄ ቬክተር ዜሮ ቬክተር የሚመጣልን ማለት ነው። ያ ማለት ቬክተር ቢንና ቬክተር ኤን ስንደምራቸው ዜሮ የሚመጡት መቼ ነው የሚለን። ኤ ምንድን ነው የሚለን? ኤ ኤንድ ቢ አር ኢኳል ማግኒቲዩድ ይለናል። እኩል ማግኒቲዩድ ሲኖራቸው ኤንድ ኢን ዘ ሴም ዳይሬክሽን ይለናል። በተመሳሳይ ዳይሬክሽን ሲሆኑና ኢኳል ማግኒቲዩድ ሲኖራቸው ማለት ነው። ይሄ ማለት ነው ኢኳል ማግኒቱድ ኖራቸው ኢን ዘ ሴም ዳይሬክሽን ኖራቸው ማለት እነዛ ቬክተሮች ሁለቶቹን መደመር እንጂ ኢን ዘ ሴም ዳይሬክሽን የሚለው ነገር ስለሚነግረን ማለት ነው እንጂ ሁለቶቹ ሲደመሩ ደግሞ ዜሮ የሚመጣበት አጋጣሚ የለም ማለት ነው። ኢን ዘ ሴም ዳይሬክሽን ስለሆኑ ማለት ነው። ቢ ደግሞ የሚለው ምንድነው? ኤንድ ኤ ኤንድ ቢ አር ኢኳል ማግኒቲዩድ ይለናል። እኩል የሆነ ማግኒቲዩድ ሲኖራቸው ነገር ግን ኢን ኦፖዚት ዳይሬክሽን በሚሆኑበት ጊዜ ነው የሚለን። ያ ማለት ኢን ኦፖዚት ዳይሬክሽን ማለት በተቃራኒ አቅጣጫ በሚሆኑበት ጊዜ እኩል ማግኒቱድ ኑሯቸው ነገር ግን ኢን ኦፖዚት ዳይሬክሽን ከሆኑ በቀጥታ ሁለቶቹን ስንደምራቸው የመጣፋት ባህሪ ይኖራቸዋል ማለት ነው። ስለዚህ አንሰራችን ቢ ይሆናል ማለት ነው። እስኪ ሲን እንመልከተው። ኤ ኤንድ ቢ ሃቭ ዘ ኢኳል ማግኒቱድ ኤንድ ኢን ኤኒ ዳይሬክሽን ነው የሚለን እዚህ ላይ ማለት ነው። ኤና ቢ የሚባሉ ቬክተሮች እኩል ናቸው፣ ነገር ግን በመካከላቸው ወይም አቅጣጫቸው በማንኛውም አቅጣጫ ቢሆን ዜሮ ቬክተር ይሰጠናል ነው የሚለው። ይሄ በፍጹም አይሆንም። ዲን ስንመለከት ደግሞ ምንድን ነው? ኤ ኤንድ ቢ አር ኢኳል ኤንድ ፐርፔንዲኩላር ነው የሚለው። ሁለቶቹ ቬክተሮች እኩል ሲሆኑና እንደዚሁም ደግሞ መካከላቸው 90 ዲግሪ ሲኖር ነው የሚለው። የሚሆነው ምንድን ነው? ቢ ነው የሚሆነው። ምክንያቱም ሁለቶቹ ቬክተሮች እኩል ሆነው ነገር ግን ኢን ኦፖዚት ዳይሬክሽን በሚሆኑበት ጊዜ ሲደመሩ የሚሆኑት ምንድን ነው? ዲፈረንሱን ነው የምንወስደው። ስለዚህ በኤ እና ቢ መካከል ያለውን ዲፈረንስ ስለምንወስድ እኩል ናቸው፣ ነገር ግን ኤ ማይነስ ቢ ብለን ስንሰራው ዜሮ ቬክተር ይመጣልናል ማለት ነው። ስለዚህ እስቲ ኤክስፕላኔሽናችን እንመልከት። አንሰር ኢዝ ቢ ነው የሚለን እዚህ ላይ። ለምንድን ነው ይሄ የሆነው? ዘ ሰም ኦፍ ቱ ቬክተርስ ካን ኦንሊ ቢ ዜሮ ነው የሚለን። እንግዲህ የሁለት ቬክተሮች ድምር ዜሮ የሚሆነው ነው የሚለን። ኦንሊ ነው የሚለን። የሚሆነው ምን ሲሆን ብቻ ነው? ኢፍ ዘ አር ኢን ኦፖዚት ዳይሬክሽን ኤንድ ሀብ ዘ ሴም ማግኒቱድ ማለት ነው። ተመሳሳይ ማግኒቱድ ኑሯቸው እንደዚሁም ደግሞ ኢን ኦፖዚት ዳይሬክሽን ከሆኑ እነዛ ቬክተሮች ሲደመሩ የሚመጣው ሪዛልታንት ዜሮ ቬክተር ወይም ዜሮ ነው የሚመጣልን የሚለን ለዛ ነው ማለት ነው። ስለዚህ አንሰር ኢዝ ዋት ቢ ብለን እንመርጣለን ማለት ነው። ወደ ሁለተኛው ጥያቄ ስትንሄድ ሁለተኛው ጥያቄ ምንድን ነው የሚለን? ፎር ዊች ኦፍ ዘ ፎሎዊንግ ቬክተር ኢዝ ዘ ማግኒቱድ ኦፍ ዘ ቬክተር ነው የሚለን። እንግዲህ ዘ ማግኒቱድ ኦፍ ዘ ቬክተር ማለት እንግዲህ የዋናው ቬክተር ማለት ነው። የቬክተራችን ማግኒቱድ ኢኳል ቱ ዋን ኦፍ ዘ ኮምፖነንትስ ኦፍ ዘ ቬክተር ነው የሚለን። እንግዲህ ቬክተር የሚባለው እንግዲህ ኮምፖነንት ይይዛል ነው። ኮምፖነንት ግን ቬክተር አይደለም ማለት ነው። ማለት ኮምፖነንቶቹ ቬክተር አይደለም፣ ነገር ግን ቬክተሮች ግን ኮምፖነንቶችን ይይዛሉ ማለት ነው። ኮምፖነንቶቹ ማለት ነው። ስለዚህ እዚህ ላይ ስንመለከት ምንድነው የዋናው ቬክተራችን ማግኒቱድ ከኮምፖነንት ኦፍ ዘ ቬክተር ጋር እኩል የሆነው ከየትኛው አማራጭ ላይ ነው የሚለን እዚህ ላይ አሁን እንመለከት። ኤን በምንመለከትበት ጊዜ ኢኳልስ ቱ አይ ፕላስ 5 ጄ ነው የሚለን። ይሄ እንግዲህ ስንመለከተው ምንድነው ሁለት ኮምፖነንቶች ነው ያሉት። ያ ማለት ቱ አይ እና 5 ጄ የሚባሉት ማለት ነው። ቱ አይ ኢን ዘ ኤክስ ዳይሬክሽን ነው፣ 5 ደግሞ ኢን ዘጄ ዳይሬክሽን ወይም ኢን ዋይ ዳይሬክሽን ማለት ነው። ይህን በምንሰራበት ጊዜ በአጠቃላይ ቬክተር ተብሎ ይጠራል። ኮምፖነንት የሚባሉት ግን እነዚህ ናቸው፣ ቱ አይ እና 5 ጄ የሚባለው ማለት ነው። ስለዚህ ይህን ስንመለከት ኮምፖነንቶቹን ስንሰራ ዘ ማግኒቱድ ኦፍ ኤን ስንሰራ ምንድን ነው የምናደርገው? ዘ ስኩዌር ሩት ኦፍ እንላ ቱ ስኩዌር ፕላስ 5 ስኩዌር ስናደርገው አራት ይመጣል። ይሄ 25 ይመጣል። ዘን ስኩዌር ሩት ኦፍ 29 ይመጣላል ማለት ነው። ስለዚህ ከኮምፖነንቶቹ ጋር እኩል አይደለም የሚመጣው ማለት ነው። ስኩዌር ሩት ኦፍ 29 የሚለውን ስናደርግ 5 ነጥብ ምናምን ስለሚመጣ ማለት ነው። ስለዚህ 5 ነጥብ ምናምን ደግሞ ከሁለትም ከ
5 የሚበልጣል ማለት ነው። ቢን ስንመለከት ደግሞ b = -3j ነው የሚለን -3j -1 ተመለከቱልኝ። አሁን ይሄ በምንመለከትበት ጊዜ ግን ማግኒቱድ ኦፍ ቢን ስንሰራ ምን ላይ ይመጣ? 3 ነው የሚመጣ ስሪ ነው የሚመጣ ምክንያቱም ዘ ስኩዌር ኦፍ ብላችሁ by ስኩዌር ነው የምትሉት። ለምን እንደሆነ by ስኩዌር ምንለው bx እና bz 0 ስለሚመጣ ማለት ነው። ስለዚህ ስሰሩት በዛ መልክ 3 ነው ይመጣላችሁ። እቺ ማይነሱ አትጠፋለሽ ማለት ነው። ነገር ግን በዚህ ጊዜ ኮምፖነንቶቹን ዘ ኮምፖነንት ኦፍ ዘ ቬክተር b is what -3 ነው። ስለዚህ -3 ከስሪ ጋራ ፈጽሞ እኩል አይደለም። እኩል ስላላደለ ይሄ መልስ አይሆንም ማለት ነው። ሲን እንመለከት እስቲ። ሲን ስንመለከት c = +5k ነው የሚለን። ያ ማለት 5k ምንድነው? ይሄ በኮምፖነንት ደረጃ የተገለጸው በz ዳይሬክሽን ብቻ ነው ያለው ይሄ ቬክተር ማለት ነው። ይሄን በምንመለከትበት ጊዜ ማግኒቱድ ኦፍ c is 5 ነው የሚሆነው። በተመሳሳይ ሁኔታ ኮምፖነንት ኦፍ ዘ ቬክተር is 5 ዘን our answer is what c ይሆናል ማለት ነው። ምክንያቱም የዋናው የቬክተሩ ማግኒቱድና የኮምፖነንት እኩል የሚሆነው በዛ አጋጣሚ ስለሆነ ማለት ነው። ይሄም ማግኒቱድ ኦፍ c is 5 ነው ዘ ኮምፖነንት ኦፍ c is 5 የሚለውን ነገር ታሳቢ እንድታረጉልን ነው። አንሰራችን is c ነው የሚለው። ምንድነው እስቲ ኤክስፕላኔሽን ነው። ዘ ማግኒቱድ ኦፍ c is 5 ዩኒትስ ነው የሚለው። እንግዲህ የዚህ ማግኒቱድ ስንሰራ ምንድነው ማግኒቱድ ኦፍ ዘ ቬክተር c is what 5 ዩኒት ይለናል። and the same as the z component ነው የሚለው። ለማለት ይሄ z component አይደለ k ስላል ነው z component ነው። በዚህ ጊዜ ማግኒቱድ ኦፍ c እና z component እኩል ሆኑልን ማለት ነው። ነገር ግን the choice b is not the correct answer ነው የሚለው። ምክንያቱም ምን መሰላችሁ the magnitude of any vector is always a positive number ነው የሚለው። እንግዲህ ማግኒቱድ ስናወራ ከዚህ ቀደም እናቃለን ምን ጊዜ ማግኒቱድ ስናወራ positive number እንጂ negative number ማግኒቱድ የለም። ስለዚህ ነገር ግን the y component is negative ነው የሚለው። y component ስንመረከት -3 ነው የሚሆነው። ነገር ግን ማግኒቱድ ኦፍ ቢን ስንሰራ ግን የሚመጣው ማን ነው 3 ፖዚቲቭ ነው የምንወስደው ማለት ነው። ስለዚህ ይሄን ታሳቢ እንዲደረግልን ነው። ሶስተኛው ጥያቄ ምንድነው የሚለን if the component of vector a along the direction of b is 0 ነው የሚለን። እንግዲህ ይሄ ቬክተር a የሚባለው ቬክተር ማለት ነው በቬክተር b along direction ማለት ነው። ቬክተር b direction ማለት ነው። ይሄን ብዙ ጊዜ ከእንትን ጋራ ነው የምናያይዘው ፕሮጀክሽን የሚል ለወደፊት የምናየው ስኬለር ፕሮዳክት ላይ እናያለን። እዛ ላይ በዛ ላይ ግልጽ ይሆንልናል። ለምሳሌ አሁን ይሄን ቬክተር እንመለከት እስቲ። ይሄ ቬክተር ቢ ቬክተር ኤ የሚባለው ቬክተር ለምሳሌ አሁን ይሄን ቬክተር ኤ እንበለው። ይሄን ቬክተር ኤ ብንለው ቢ የሚባለው ቬክተር ደግሞ ምንድነው በዚህ ዳይሬክሽን በዚህ በኤ ኮምፖነንት ወይንም በኤ ቬክተር የሚሄደው በኤ ዳይሬክሽን ስንመለከተው 0 ነው ነው የሚለው። ያ ማለት እነዚህ ቬክተሮች ፐርፔንዲኩላር ናቸው ማለት ነው። ከዚህ ቀደም ለወደፊት የምናየው ነገር ነው። ይሄን ልክ እንደዚህ በመናረግበት ጊዜ ይሄን ቢ ብለን ብንነህር ማለት ነው ዝላውን 90 ዲግሪ ነው የሚሆነው። ስለዚህ ቢ ብለን በመነህርበት ጊዜ ቢ ኢዝ አሎንግ ዘ ዋይ አክሲስ ብቻ ነው እንጂ የሚሄደው የቢ አሎንግ ኤ ምንም የለው ማለት ነው። ስለዚህ ምን ጊዜም ስለ ሪዞልቪንግ ስናወራ ፐርፔንዲኩላር ነው የምናደርገው። ኤክስ እና ዋይም ፐርፔንዲኩላር ናቸው ብለን ነው ከዚህ ቀደም ያወራ ነው ማለት ነው። ስለዚህ ኤ እና ቢ ምንድናቸው ማለት ነው ፐርፔንዲኩላር ናቸው ማለት ነው። ከዚህ ያው ለወደፊት እናየዋለን በማለት እንጂ ለምሳሌ አሁን ይሄን ቬክተር እንመልከት እስቲ። ልክ እንደዚህ ያለ ቬክተር ቢሆን ማለት ነው ይሄን ኤ ብትሉት ይሄን ደግሞ ቢ ብንለው ማለት ነው በመካከላቸው ቴታ የሚባል አንግልችን ያ ቴታ ብትሆን ማለት ነው። ይሄን በምናይበት ጊዜ ግን ይሄን ቢን ሪዞልቭ ስናደርገው ልክ እንደዚህ ማለት ነው እናደርገውና ልክ እንደዚህ ሪዞልቭ በሚኖርበት ጊዜ bx ወደዚህ በኩል ይሄዳል። bx በማን ላይ በa ላይ ማለት ነው። በዚህ ጊዜ ግን ምንድነው ይሄ ቬክተር ፐርፔንዲኩላር አይደለም ማለት ነው። ያ ማለት በመካከላቸው ከ90 ዲግሪ በተለየ ሁኔታ ነው ማለት ነው ያለው። ስለዚህ ልክ እንደዚህ ሪዞልቭ በመናረግበት ጊዜ bx along a ላይ ስለሚሄድ በዚህ ጊዜ ፐርፔንዲኩላር አይደሉም ማለት ነው። ነገር ግን የተባለው ምንድነው በዚህ በኩል የሚሄደው ቬክተር 0 ከሆነ ነው የተባለው። በኤ በኩል የሚሄደው ለምሳሌ bx 0 ሆነ ማለት ነው ቢና ኤ ፐርፔንዲኩላር ናቸው ማለት ነው። ልክ እንደዚህ ሳይሆን ቢ የሚሄደው ልክ እንደዚህ ነው የሚሄደው ማለት ነው። ልክ እንደዚህ በዋይ ዳይሬክሽን ነው የሚሄደው ማለት ነው። ስለዚህ ኤክስፕላኔሽናችን እንመልከተው።
The answer is what? The two vectors are perpendicular to each other. Now, so let's see. N and B perpendicular. Now, we can calculate the 90 degree. Now, yellow. Now, stick at the end of the problem. In what circumstance is the x component of a given vector b the magnitude of the vector times the sine of its direction angle? Now, the x component is the same as the angle. AX is equal to nil na A cos theta yal na bera min sarao. Nagar gin A sin theta yi mihono beta gat ami min si huon nao na yimilan. Min si bimna gat ami na yimihono. Yimilan sin namara kat mili nao. Answer gina na. If the direction of the vector is specified by giving the an angle of the vector measured clockwise from the positive y axis, then the x component of the vector equal to the sin of the angle multiplied by the magnitude of the vector. Now, let's see graphically in salo like this. Like this in Nargona, like this in Marathon, like this in Nargosti. In vector even low, Marathon, in vector even low, in vector A, in your gratula, hey, why no? In your demo, X, X component, no, Y component, X axis, no, Y axis, then in the middle of your math. Even in no. X direction ለምሳሌ ይሄ በዚህ በኩል AX direction አለ አይደል በዚህ በኩል የሚሄደው AX direction ነው የሚሆነው ይሄንኛውን ወደዚህ በኩል አርጉትና ይሄንኛውን AX በሉት AX ብንለው ማለት ነው ይሄንኛውን AX በዚህ በኩል ደግሞ ያለችው ይችኛት ኮምፖነንት ደግሞ ምንድናት AY ማለት ነው AY AY እንላለ ማለት ነው ይሄንኛው እንግዲህ በመካከላቸው አንግል እንትን የሚባለው ምንድን ነው ይችኛቱ አልፋ ብንላለ ለምሳሌ አሁን ማለት ነው አልፋ ብንላል ይቺ አልፋ ምንድን ነው AY is equal to A sin I mean AX ነው ፈልጉ የተባለው ማለት ነው AX is equal to A sin አልፋ ምንለው መቼ ነው ምንድን ነው የሚለን ይሄ አንግላችን ከY axis ጋራ በሚሰራበት ጊዜ ከY axis ተነስተን clockwisely ስንሄድ ማለት ነው ልክ እንደዚህ ማለት ነው ልክ እንደዚህ በምን ሄድበት ጊዜ ማለት ነው ስለዚህ ይሄን አሁን ታሳቢ ስናደርግ ምንድነው ይሄ ለአልፋ የሚባለው ቬክተር ይሄኛው ኦፖዚቱ ነው ስለዚህ ኦፖዚቱ ደግሞ ኤክስ ነው ማለት ነው አጀሰንቱ ደግሞ ኤዋይ ነው ስለዚህ ይገለባበታል ማለት ነው ይሄን ከዚህ ቀደም አውርተናል በኤግዛምፕል ማለት ነው ይሄንኛውን ታሳቢ እንድታረጉልን ነው ምን ነው ይሄንን ሄዳው ክሎክዋይዝ ነው የሚሆነው ነገር ግን በዚህ በኩል መታችሁ ልክ እንደዚህ አርጋችሁ ከዚህ ተነስተታችሁ ካውንተር ክሎክዋይዝ ወደዚህ በኩል በሚተሩበት ጊዜ ወደዚህ በኩል በሚተሩበት ጊዜ ማለት ነው AX ን ስትሰሩ ሰከንድ ኳድራት ላይ ስለሆነ ማይነስ ሳይን ይኖራል ለዛ ነው ክሎክዋይዝ ፍሮም ዘ ፖዚቲቭ Y አክሲስ የተባለው ማለት ከY አክሲስ ተነስተን ወደዚህ በኩል የሚሄደው አንግል እንጂ ሰከንድ ኳድራት ላይ የሚለካ ምን ሰራው ከሆነ ማይነስ ሳይን ይኖረዋል ማለት ነው ስለዚህ ይሄን ታሳቢ እንድታረጉ ነው ሰከንድ ኳድራት ላይ ከሆነ ማይነስ ነው እንጂ የሚኖረው ምንም አዲስ ነገር የለውም AX ን ስንሰራ ምን ነው የምናደርገው A sin minus I mean A is equal to nil na minus A sin alpha ብለን ነው የምንሄደው ማለት ነው ስለዚህ እንት ሐሳቢ እንድታረጉልን ነው ምንለው ላይክ ሼር ሰብስክራይብ አርጉልን ኮሜንታችሁን ጻፉልን ለዛሬ ይዘን ላይ ይበቃናል እናመሰግናለን